በኢትዮጵያ በሰሜኑ ክፍል በነበረው የህግ ማስከበር ዘመቻ የኤርትራ ኃይሎች ተሳትፈዋል በሚል የሚናፈሰው ወሬ ስህተት መሆኑን የዲሞክራሲ ስርዓት ግንባታ ሚኒስትሩ ዛዲግ አብርሃ ተናገሩ። ሚኒስትሩ በዘመቻው ዙሪያ ስለነበረው ሂደት ለዶቼ ቬለ ኮንፍሊክት ዞን ማብራሪያ ሰጥቷል። ኪሮቤል ተሾመ ዝርዝር ዘገባ አጠናቅሯል። ማን ኦፍ ፒስ ዴር አር ኖ ኤሪትሪያን አርሚስ ኦፕሬቲንግ ኢን ቲግራይ በኢትዮጵያ የዲሞክራሲ ግንባታ ሚኒስተር አቶ ዛዲግ አብርሃ በዶቼሌ ኮንፍሊክት ዞን መርሃ ግብር ተጋብዘው በሰሜኑ የሀገሪቱ ክፍል በተከናወነው የህግና ስርዓት ማስከበር ዘመቻ ዙሪያ ለቀረቡላቸው ጥያቄዎች ምላሽ ሰጥቷል። አቶ ዛዲግ አብርሃ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን ወደ ጦርነት እየመሯት ነው በሚል በስፋት የሚናፈሰውን ወሬ አስተባብለዋል። አብይ is a man of peace. በፍጹም ሀገሪቱን ወደ ጦርነት ሲወል እየከተቷት አይደለም። አብይ ለሰላም ይወገኑ ሰው ናቸው። በሰላምና ኢትዮጵያ ሰላማዊ ሀገር ለመሆን ባገኘችው ድል ጽኑምነት አላቸው። ምክንያቱም እርሳቸው በጦርነት አስቸጋሪ ሁኔታ ውስጥ አልፈዋል። ስለዚህ በሰላም ላይ ያላቸው እምነት በግል ካጋጠማቸው ልምድም የመነጨ ነው። ወደ ግጭቱ ለማምራት የዶክተር አብይ አስተዳደር ፍላጎት እንዳልነበረውና በመገደድ የተገባበት እንደሆነ የዲሞክራሲ ግንባታ ሚኒስተሩ ተናግሯል። You know, it is not Abiy's choice to go to this war. Abiy left no stone unturned to settle the difference. አብይ ከህወሓት ጋር የነበረን ልዩነት ለመፍታት መድረኩን ክፍት አድርገው ትተውት ነበር። ህወሓት ግን ጆሮውን አልሰጠም። ታውቂያለሽ፣ ህወሓት የደፈጣ ተዋጊ ኃይል ነው። ለህወሓት ዲሞክራሲ ወደ ጎን ችላ የሚባል ነገር ነው። ህወሓት ልዩነቶችን ሞትን በሚያስከትለው በጦር መሳሪያ ለመፍታት ተነሳ። ስለዚህ አብይ ልዩነቶችን በውይይት ለመፍታት ምንም ያህል ጥረት ያድርጉ፣ ህወሓት መሪው ለሰላም ላቀረቡት ተማጽኖ ጆሮውን ደፍኗል። chose to give Abiy's plea for peace a deaf ear. አቶ ዛዲግ ከጦርነቱ ጋር በተያዘ በአማራና ትግራይ ህዝብ መካከል ወደ ብሔር ተኮር ግጭት የሚመራ ነባራዊ ሁኔታ እንደሌለ ማብራርቷል። That's very wrong. Amharans and Tigrayans have ስህተት ነው። የአማራና የትግራይ ህዝብ በሺዎች ለሚቆጠሩ አመታት በጋራ ኖሯል። የኛ ወታደራዊ ጦር ኃይል ወደ ትግራይ በሚገሰግስበት ጊዜ በየአካባቢው በርካታ የትግራይ ህዝብ ወደ ጎዳና በመውጣት እየጨፈረ መልካም አቀባበል አድርጎላቸዋል። የአማራ ልዩ ኃይል ጥቃት እንዳይደርስበት የመከላከል እርምጃ ወስዷል። በአንጻሩ የህወሓት ልዩ ኃይል የትግራይን ክልል ድንበር ጥሶ የአማራ ልዩ ኃይል ላይ ጥቃት ፈጽሟል። ስለዚህ የአማራ ልዩ ኃይል የሰራው ነገር ቢኖር ራሱን ከጥቃት መከላከል ነው። So the Amhara special forces did it. በቀጠናው ካሉ ሀገራት ኤርትራ በጦርነቱ ተሳትፋለች የሚባለው ውንጀላ ከእውነት የራቀ መሆኑንም አስምረውበታል። የኛ ወታደራዊ ጦር ኃይል በበርካታ የአፍሪካ ሀገራት የሰላም ማስከበር ተልእኮ ላይ ተሳትፏል። ከህወሓት ጋር ችግሩን ለመፍታት ሲበዛ አቅሟለን። ፓብሎ ኦፍ ዲሊንግ ዊዝ ዘ ቲፒኤልኤፍ ሚኒስትር ዛዲግ አብርሃ ዊ ሃቭ ቱ ሊቭ ኢት ዜር ታንክ ዩ ፎር ጆይኒንግ አስ ኦን ኮንፍሊክት ዞን